የሱዳን ጦር በመተማ ዮሐንስ፣ ፎርጋና የሻልማት ቢያንስ ከ30 በላይ አልሚዎችን በማፈናቀል ሶስቱን ገደለ። በአንኮበር ወረዳ በዘጎ ቀበሌ በጢራ ጎጥ በሚገኝ ደን ላይ ከትላንት በስቲያ ጀምሮ የተከሰተው የእሳት ቃጠሎ እየተባባሰ መምጣቱን የወረዳው ኮሚኒኬሽን አስታወቃል። እነ ስብሐት ነጋ ጉዳያችን በትግራይ ክልል ፍርድ ቤት ይታይልን ሲሉ አቤቱታ አቀረቡ። እነ ስብሐት ነጋ ጉዳያችን በትግራይ ክልል ፍርድ ቤት ይታይልን የሚል አቤቱታ ያቀረቡት ትናንት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ነው። በአማራ ክልል በዋግ ህምራ ብሔረሰብ አስተዳደር ዞን ውስጥ ባለፈው ሳምንት መጋቢት 9 ቀን 2013 ዓ.ም በተፈጸመ ጥቃት በርካታ ሰዎች ሲሞቱ በሌሎች ላይ የመቁሰል ጉዳት መድረሱን የአካባቢው ባለስልጣንና ነዋሪዎች ለቢቢሲ ገለጹ። የሚሉት የመጋቢት 15 2013 ዓ.ም የአማራ ሚዲያ ማዕከል ዋና ዋና ዜናዎች ናቸው። ወደ ዝርዝር እናልፋለን። አብሬያችሁ መልካም ሞላ ቆያለሁ። የሱዳን ጦር በመተማ ዮሐንስ፣ ፎርጋና የሻልማት ቢያንስ ከ30 በላይ አልሚዎችን በማፈናቀል ሶስቱን ገደለ። የሱዳን ጦር በምዕራብ ጎንደር ዞን መተማ ዮሐንስ አካባቢ ልዩ ስሙ ፎርገና በሚባሉ የእርሻ ልማት የነበራቸውን አርሶ አደሮችና መለስተኛ ባለሀብቶችን ጭምር መጋቢት 12 ቀን 2013 ዓ.ም በቡድን መሳሪያ በመታገዝ ማፈናቀሉን የደረሰን መረጃ አመልክቷል። የተፈናቀሉት አብዛኞቹ የቅማን ተወላጅ ሲሆኑ ትናንት መጋቢት 14 ቀን 2013 ዓ.ም ንብረታቸውን ጭነው ለመምጣት በሚል ከጧቱ 2 ሰዓት ጀምሮ በሁለት ትራክተር ወደ ፎርገና መጓዛቸው ተሰምቷል። ይሁን እንጂ አልሚዎቹ ፎርገና እንደደረሱ መንገድ ላይ ጠብቆ የቆየው የሱዳን ጦር ሶስቱን የፊጥኝ አስሮ በጥይት ጭንቅላታቸው ላይ በመምታት መግደሉንና አስክሬን በእሳት መለብለቡን ከስፍራው ለአማራ ሚዲያ ማዕከል የደረሰውን መረጃ አመልክቷል። ተሽከርካሪዎችን መውሰዳቸውም ተነግሯል። አንደኛው አርዚቅ ሞላ የተባለ መካኒክ ሲሆን ሁለቱ የካምፕ ሰራተኞች መሆናቸው ተጠቁሟል። የመካኒኩ ስርዓተ ቀብር ከቀኑ 11 ሰዓት አካባቢ በትናንትናው ዕለት በመተማ ዮሐንስ የተፈጸመ ሲሆን የበለጠና ሌላ ጓደኛው አስክሬን ወደ ጭልጋ መላኩ ተገልጧል። አስክሬን የተነሳውም በአካባቢው የአማራ ልዩ ኃይልና ሚሊሻዎች አማካኝነት መሆኑን ምንጮች አረጋግጠዋል። በቋራ፣ በመተማ፣ በምዕራብ አርማጭሆ ወረዳዎች በሚገኙ የተለያዩ የልማት ቀጠናዎች የሱዳን ጦር ተደጋጋሚ ጥቃት በመፈጸም ንጹሐንን እየገደለና እያፈናቀለ መሆኑ ቢታወቅም መንግስት ተገቢ አጸፋ እርምጃ ሲወስድ አይስተዋልም፣ ሉዓላዊነትም ከተደፈረም ቆይቷል። በሁሉ ጉድሩ ዞን አቢደንጎሮና በነቀምት በአማራዊ ማንነታቸው በግፍ የታሰሩ 31 የአካባቢው ነዋሪዎች ፍትህ አለማግኘታቸው ተገለጸ። በሆሮ ጎሮ ዞን አቢ ደንጎሮራ ደቢስ ቀበሌ የካቲት 27 ቀን 2013 ዓ.ም ከ29 በላይ አማራዎችን የጨፈጨፈውን የኦነግ ሸኔን አረመኔያዊ ድርጊት በከተማዋ ነዋሪዎች መወገዙ ይታወሳል። የአቢ ደንጎሮ ከተማ ነዋሪዎች ባደረጉት የተቃውሞ ሰልፍ ወቅት መንግስት የዜጎችን በሰላም የመኖር ዋስትናቸውን ያረጋግጥ፣ መዋቅሩን ይፈትሽ፣ በዘር አጥፊው ቡድን ላይ ተገቢ ህጋዊ እርምጃ ይውሰድ፣ ለተፈናቃዮች አስቸኳይ የሰብአዊ ድጋፍ ያድርግ የሚሉና የመሳሰሉ ጥያቄዎችን ማስተጋባታቸው ይታወቃል። በሁኔታው የተበሳጩትና በመንግስት መዋቅር ውስጥ ያሉ የሽብር ቡድኑ ተባባሪዎቹ በተነሳው ቅሬታ ቅር በመሰኘት መጋቢት 9 ቀን 2013 ዓ.ም በኦሮሚያ ልዩ ኃይልና ፖሊስ ቤታቸው እንዲበረበር በማድረግ 7 በማግስቱ ደግሞ 2 በድምሩ 9 የአቢ ደንጎሮ ከተማ አማራዎችን ስለማሰራቸው አሚማ መዘገቡ ይታወሳል። በመካከላቸውም ለተፈናቃዮች አቀባበልና እርዳታ ሲያደርጉ የነበሩ ይገኙበታል። የደረሰን መረጃ እንዳረጋገጠው ከአንድ ቀን የእስር ቆይታ በኋላ የሰው ዋስ በማስያዝ አቶ መሐመድ እሸቱ፣ አቶ አደም ጅብሪልና አቶ ሲሳይ ዳኛቸው ተፈተዋል። ሌሎች 6ቱ አቶ ተስፋዬ ጥላሁን፣ አቶ ሞገስ ጌታቸው፣ አቶ መሐመድ ዳምጤ፣ አቶ ዮሐንስ እንድሪስ፣ አቶ አህመድ አሰፋና አቶ ሁሴን ግን እስካሁን ፍርድ ቤት አልቀረቡም፣ ምርመራም አልተደረገባቸውም ይላሉ የአቢ ደንጎሮ ከተማ ነዋሪዎች። እየታሰሩ ያሉት አማራዎች ከዴቪስ ቀበሌ ከጭፍጨፋ የተረፉትንና ከተለያዩ አጎራባች ቀበሌዎች የተፈናቀሉ ወገኖችን ከመቀበልና መንግስት አስቸኳይ ምላሽ እንዲሰጥ ጥያቄ ከማቅረብና ሰልፍ ከመውጣት ውጭ የፈጸሙት አንዳችም ወንጀል ድርጊት የለም ያሉት ነዋሪዎቹ፣ ይህ የኦሮሚያ ክልላዊ መንግስት አካሄድ ከኦነግ ሸኔ ጋር ተባብሮ እየሰራ መሆኑን ያሳያል። የአማራ ህዝብን ለማሳደድ፣ ለማጎሳቆልና ለማድሄት ቆርጦ መነሳቱን ያሳያል ማለታቸው አይዘነጋም። መጋቢት 14 ቀን 2013 ዓ.ም ከቀኑ 7 ሰዓት አካባቢ በሆሮ ጉሩ ዞን አቢ ደንጎሮ ወረዳ ከወረዳው በቅርብ ርቀት በምትገኘው አርሴንታ ቀበሌ አቶ ደስታው ጫን የተባለ አማራ ታፍኖ ወደ ጫካ መወሰዱ ታውቋል።
በተመሳሳይ የካቲት 11 ቀን 2013 ዓ.ም በግዳ አያና ወረዳ ቀበሌ 01 መንደር 10 ላይ በአንድ ትምህርት ቤት በአማራዊ ማንነታቸው ብቻ ለአንድ ሳምንት ያለ ጥያቄ የታሰሩትና በመቀጠልም የካቲት 17 ቀን 2013 ዓ.ም ወደ ኡኬ ቀርሳ ከዛም ወደ ነቀምት የተወሰዱ 31 ባለሀብቶች እስካሁን ፍትህ አላገኙም። 28ቱ ወደ ጃቶ ማረሚያ ቤት የተወሰዱ ሲሆን ሶስቱ ግን በፖሊስ ጣቢያ ስር ይገኛሉ። መጋቢት 2 ቀን 2013 ዓ.ም በነቀምት ፍርድ ቤት የቀረቡት ባለሀብቶቹ ለመጋቢት 16 ቀን 2013 ዓ.ም እንዲቀርቡ ተለዋጭ ቀጠሮ የተሰጣቸው መሆኑን ከቤተሰብ ያገኘነው መረጃ አመልክቷል። በሸዋ ሰላምና ልማት ማህበር ሸዋ ሰማ እንዲሁም ከይፋት ልማት ማህበር ይልማ ጋር በጋራ በሸዋ አጣዬ ማጀቴና በአካባቢው ከሰሞኑ በኦነግ ሸኔ ሽብር ቡድን አማካኝነት በንጹሃን ላይ ስለተፈጸመው ጥቃት መግለጫ እንዳይሰጡ ተከለከሉ። በሸዋ አጣዬ ማጀቴና አካባቢው በንጹሃን አማራዎች ላይ ስለደረሰው መጠነ ሰፊ ጥቃትን በተመለከተ የሸዋ ሰላምና ልማት ማህበር ከይፋት ልማት ማህበር ጋር በመተባበር ለትናንት መጋቢት 14 ቀን 2013 ዓ.ም በአዲስ አበባ በማህበሩ ጽህፈት ቤት ሊሰጡት የነበረው ጋዜጣዊ መግለጫ በአዲስ አበባ ፖሊስ ክልከላ የገጠመ መሆኑን ማህበራቱ አስታውቀዋል። ክልከላ የተደረገው ደግሞ የምትሰጡት የመግለጫ ይዘት ሳናይ መግለጫውን መስጠት አትችሉም በሚል ስለመሆኑ ተገልጿል። ሸዋ ሰማና ይልማ የተሰኙት የሲቪክ አደረጃጀቶች የጋራ አቋም መግለጫቸውን በማህበራዊ ሚዲያ ይፋ አድርገዋል። በጋራ መግለጫቸውም ሀገራችን ለውጡን ተከትሎ ላለፉት ተከታታይ ዓመታት በማያቋርጥ ቀውስ ውስጥ ትገኛለች። በዚህም ማንነትን መሰረት ባደረገ ጭፍጨፋ የበርካታ ህዝብ ውድ ህይወት ጠፍቷል፣ አካል ጉዳት ደርሶበታል፣ ተፈናቅሏል፣ ሀብት ንብረትም ወድሟል ብለዋል። ይህ ተግባር የሀገራችን ታሪካዊ ጠላቶች የድህረ ቅኝ ግዛት አቀንቃኞችና የእነሱ ተላላኪ ጽንፈኛ ኃይሎችን ሀገራችንን ለመበተን የሚያደርጉት እንቅስቃሴ እንደሆነ እንገነዘባለን ያሉት ማህበራቱ እነዚህ ኃይሎች የአማራን ህዝብ እንደ ጠላት በመፈረጅ ላለፉት 30 ዓመታት በሐረርጌ፣ በአርሲ፣ በባሌ፣ በወለጋ፣ በጉራ ፈርዳ፣ በቤንሻንጉል፣ በወልቃይት፣ በጠለምት፣ በጠገዴ፣ በራያ እና በሌሎች አካባቢዎች በግፍ ጨፍጭፏል ሲሉ አክለዋል። ከለውጡ ማግስት ጀምሮ አማራዎች ማንነታቸው ብቻ እንደ ወንጀል ተቆጥሮ በጉሊሶ፣ በሻሸመኔ፣ በማይካድራ፣ በመተከል በግፍ ተጨፍጭፏል ያሉት ማህበራቱ በዚህም መንግስት ዜጎችን ከጥቃት መከላከል እንደማይችልና ህገ መንግስታዊ ኃላፊነቱን እንደማይወጣ አረጋግጠንም ብለዋል። ይህ ጭፍጨፋ ሀገርን መበተን የሚፈልጉት በመንግስት መዋቅር ውስጥ የተሰገሰጉ ኃይሎች በውጭ ጠላቶቻችንና በእነሱ አሽከሮች እየተፈጸሙ መሆኑን እንገነዘባለን ሲሉም ገልጸዋል። በእነዚህ ተግባራት አላማቸውን ማሳካት ያልቻሉት ጸረ ሰላም ኃይሎች በተደራጀና በተቀናጀ መልኩ በቡድን መሳሪያ በመታገዝ በኤፍራታ ግድም ወረዳ በአጣዬ ወይም በኤፌሶን፣ በማጀቴ፣ በአላላ፣ በካራ ቆር እንዲሁም በቀውት ወረዳ በሸዋሮቢትና በአካባቢው በጆሃና በከሚሴ ጥቃት ፈጽመዋል ብለዋል። የጥፋት ኃይሎች በተደራጀና በተቀናጀ መልኩ በቡድን መሳሪያ ታግዘው ለአራት ተከታታይ ቀናት በህዝባችን ላይ እስካሁን ድረስ በውል ያልታወቁ ወገኖቻችንን ጨፍጭፈዋል። ህዝቡ አሁንም በከፍተኛ ስጋት ውስጥ እንደሚገኝ በመግለጫቸው ጠቁመዋል። ማህበራቶቹ በጋራ ባወጡት መግለጫ በኤፍራታና ግድም እንዲሁም በቀወት ወረዳና በአካባቢው በእርሻና በንግድ ስራቸው ላይ ያሉ ወገኖቻችን ላይ የደረሰው ግድያና ግፍ እንደዚሁም ዘረፋ በጽኑ እናወግዛለን ብለዋል። መንግስት በቂ ኃይል በአፋጣኝ አሰማርቶ የህዝቡን ሰላም በዘላቂነት እንዲያረጋግጥም ጠይቀዋል። በተደጋጋሚ ታቅዶ በአማራ ህዝብ ላይ የሚፈጸመውን ጥቃት በዘላቂነት የሚፈታ ቡድን በማደራጀት ወደ ስፍራው በመላክ አጣርቶ ይፋ እንዲያደርግ ለተጎጂዎችም እንዲክስ ያሳሰቡት ማህበራቱ የአካባቢው ሽማግሌዎች፣ ታዋቂ ግለሰቦች፣ የሃይማኖት አባቶች ማህበረሰቡን በማረጋጋት ችግሩን በተለመደው ባህላዊ የግጭት አፈታት ዘዴ መፍትሄ እንዲያበጁለት ጠይቀዋል። ጠቅላይ ሚኒስትር አብይ አህመድ ፓርላማ ላይ ለቀረበላቸው ጥያቄ አማራና ኦሮሞ ሰከን በሉ እባካቸው አትጋደሉ ሲሉ ያደረጉት ዲስኮር መሰረተ ቢስና በተለይም እየተገደለ ላለው ለአማራዊ ግፍግፍ መሆኑን የታሪክ ተመራማሪው አቻምየለህ ታምሩ ገለጹ። ጠቅላይ ሚኒስትር አብይ የሚመሩት ፓርቲ በሚያስተዳድረው ወለጋ የአማራ ተወላጆች ድረሱልን እያሉ የሚደርስላቸው አጣው ለቀናት በኦነግ ጦር ሲጨፈጨፉ ለሰነበቱ ይቅርታ መጠየቅ ሲገባቸው አማራና ኦሮሞ ሰከን በሉ እባካቸው አትጋደሉ ማለታቸው ቀልድ ነው ብለውታል። የታሪክ ተመራማሪው አቻምየለህ ታምሩ ሲቀጥሉ አማራና ኦሮሞ መቼም ተጋድለው እንደማያውቁ ይልቁንስ ኦሮሞንን የሚሉ አማራን አያሳይም ብሎ ሴትና ህፃናትን፣ አዛውንትና አቅመ ደካሞችን ሳይቀር የአማራ ተወላጆችን ሁሉ በያገኙበት እያደኑ እየገደሉ መሆኑን ገልጸዋል።
በተለይም በወለጋ፣ በሻሸመኔ፣ በዝዋይ፣ በሐረርጌ፣ በሸዋሮቢት፣ በአጣዬ፣ በከሚሴና በሌሎችም ጭምር አማራውን በጭካኔ ሲገድሉት እንደሚውሉ በይፋዊ የማህበራዊ ትስስር ገጻቸው አስፍረዋል። እንዴት አንድ ጤነኛ ሰው ተገዳይን እንደ ገዳይ ከገዳይ እኩል አትገዳደሉ ይለዋል? የትኛው አማራ ነው ኦሮሞን የገደለው? የትኛው አማራ ነው የኦሮሞን ቤት ያቃጠለው? የትኛው አማራ ነው የኦሮሞ ተማሪዎችን የጠለፈው? ሲሉ የጠየቁት የታሪክ ምሁሩ ተበዳይ ዝም ሲል ተከሳሽ ይሆናል እንደሚባለው አማራው ይህ ሁሉ እየተፈጸመበት ዝም ስላለ እየገደለ እንዳለ ተቆጥሮ መገደሉ ሳያንሰው ከገዳይ እኩል አትገዳደል መባሉ እንዳሳዘናቸው ገልጸዋል። በተጨማሪም በአብይ አህመድ የሚመራው የኦሮሞ ብልጽግና ፓርቲ እና ሽመልስ አብዲሳ የሚመራው ክልል ወለጋ ውስጥ አማራ በቤቱና በቤተክርስቲያን ውስጥ ተከልሎ ድረሱልኝ እያለ የሚደርስለት አጥቶ በኦነግ ጦር ሲፈጅ አንዳች ነገር ትንፍሽ አለማለቱን አውስተዋል። በተቃራኒው የኦነግ ጦር በአማራ ክልል በሚባለው ውስጥ ገብቶ በአጣዬና በከሚሴ ወረራና ፍጅት ሲፈጽም ይህንን የኦነግ ወረራና ፍጅት የሚከላከለውን የአማራ ልዩ ኃይል በጦር ወንጀለኝነት የሚከስ መግለጫ ወጥቷል ነው ያሉት። ይህ መግለጫ የሚያሳየው የኦነግ ጦር የሚባለው የማን ጦር እንደሆነ በግልጽ አመላካች ነው ብለዋል። ከዚህም ባሻገር በአብይ አህመድ የሚመራው የኦሮሞ ብልጽግና ፓርቲና ሽመልስ አብዲሳ የሚመራው ክልል በሚያስተዳድሩት ወለጋ ውስጥ አማራ ድረሱልኝ እያለ የሚደርስለት አጥቶ ያ ሁሉ ፍጅት በአማራ ተወላጅነቱ ብቻ ሲካሄድበት ከሚሴና አጣዬ ላይ ኦነግ ተነካብን ብለው በወገናዊነት ስሜት እንዳደረጉት እንኳን ባይሆን ለይስሙላ ያህል መግለጫ ያላወጡት ለምንድን ነው ሲሉም ጠይቀዋል። በአጠቃላይ በወለጋ የአማራ ተወላጆች የኛ ወገን ናቸው ብለው ስለማያስቡና የሚፈጸምባቸውም ግፍ የማይሰማቸው በመሆኑ የወለጋ አማራ ፍጅት በኦሮሞ ብልጽግና ፓርቲና ሽመልስ አብዲሳ በሚመራው ክልል እውቅና እየተካሄደ ስለመሆኑ ማረጋገጫ ነው ብለዋል። በአንኮበር ወረዳ በዘጎ ቀበሌ በጢራ ጎጥ በሚገኝ ደን ላይ ከትላንት በስቲያ ጀምሮ የተከሰተው የእሳት ቃጠሎ እየተባባሰ መምጣቱን የወረዳው ኮሚኒኬሽን አስታወቃል። ከመጋቢት 13 ቀን 2013 ዓ.ም ጀምሮ ተከስቶ የነበረውን የደን እሳት ቃጠሎ እየተባባሰ በመሆኑና ከዚህ በላይ ጥፋት ከማስከተሉ በፊት የሚመለከተው አካል ትኩረት በመስጠት እሳቱ የሚጠፋበት መንገድ እንዲፈጠር ሲል የአንኮበር ወረዳ ጥሪ አቅርቧል። በተጨማሪም በወረዳው የሚገኙ ነዋሪዎች፣ ወጣቶች፣ ባላቶች እና የመንግስት ሰራተኞች በተደረገው ጥሪ መሰረት በነገው ዕለት ወደ አካባቢው መሄድ የተቻላችሁን ርብርብ እንድታደርጉ ጥሪ ቀርቦላችኋል ሲል የዘገበው የአንኮበር ወረዳ ኮሚኒኬሽን ነው። እነ ስብሐት ነጋ ጉዳያችን በትግራይ ክልል ፍርድ ቤት ይታይልን ሲሉ አቤቱታ አቀረቡ። እነ ስብሐት ነጋ ጉዳያችን በትግራይ ክልል ፍርድ ቤት ይታይልን የሚል አቤቱታ ያቀረቡት ትናንት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ነው። የጠቅላይ አቃቢ ሕግ ቡድን በበኩላቸው የፌዴራል መንግስትን ስልጣን ለመጣል በሚል የሽብር አዋጁን በመተላለፍ በመላው አገሪቱ በተፈጸመ ወንጀል መሆኑን በመጥቀስ ተጠርጣሪዎቹ መቀሌ ሆነው በሰጡት ትዕዛዝ ባህር ዳርና ጎንደር በሮኬት ማስደብደባቸው አንዱ ማሳያ ነው ብለዋል። በተጨማሪም ተከሳሾቹ ስልጣን ተከፋፍሎ በተለያዩ ቦታዎች የተፈጸመ ወንጀል ነው ያለው አቃቢ ህግ፣ ዶክተር አዲስ አለም ባሌማ የድርጅቱ ስራ አስፈጻሚ ሆነው አዲስ አበባ ቁጭ ብሎ ሲፈጽሙት የነበረው ወንጀል አንድ ቦታ ለመሆኑን ማመላከቻ ነው ተብሏል። ይህ የሚያሳየው በሀገሪቱ በተለያዩ ቦታዎች መፈጸማቸውን ስለሆነ በአካባቢ ስልጣን ሳይገደብ ጉዳያቸው መታየት ያለበት በፌዴራል ፍርድ ቤት ነው ሲል በጠበቆቻቸው ያነሱት መከራከሪያ ውድቅ እንዲደረግ ጠይቋል። ፍርድ ቤቱ መርምሮ ትዕዛዝ ለመስጠት ለመጋቢት 17 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። ችሎቱ አቶ ስብሐት በግል ሐኪም እንዲታከሙ የታዘዘው ትዕዛዝ ተፈጻሚ እንዲሆን አዟል። አምባሳደር አባይ ወልዱ ለአይናቸው ህመም በግል እንዲታከሙ ያቀረቡትን አቤቱታ ተቀብሎም ትዕዛዝ ሰጥቷል። ዘጋቢው ፋና ነው። በአማራ ክልል በዋግኽምራ ብሔረሰብ አስተዳደር ዞን ውስጥ ባለፈው ሳምንት መጋቢት 9 ቀን 2013 ዓ.ም በተፈጸመ ጥቃት በርካታ ሰዎች ሲሞቱ በሌሎች ላይ የመቁሰል ጉዳት መድረሱን የአካባቢው ባለስልጣንና ነዋሪዎች ለቢቢሲ ገለጹ። ጥቃቱ የተፈጸመበት የግብጂ ወረዳ ዋና አስተዳዳሪ የሆኑት አቶ ሄኖክ ነጋሽ ለቢቢሲ የ76 ሰዎች ህይወት መጥፋቱ እንደተረጋገጠ ገልጸው ሰላማዊ ሰዎችም በጥቃቱ ሰለባ ሆነዋል ብለዋል። ይህ አሃዝ እስከ ትናንት ድረስ ያገኙት መሆኑን ያመለከቱት ዋና አስተዳዳሪው ቁጥሩ ከዚህም ከፍ ሊል እንደሚችል ተናግረዋል። ከፍተኛ የሰውና የንብረት ጉዳት ከደረሰባቸው የዞኑ ወረዳዎች መካከል አንዷ የሆነችው የግብጂ ወረዳና የወረዳው መቀመጫ የሆነችው የጻታ ከተማ እንደነበሩ ነዋሪዎች ተናግረዋል። መጋቢት 9 ቀን 2013 ዓ.ም ሐሙስ ዕለት ከፍተኛ ቁጥር ያላቸው ታጣቂዎች በከተማዋ ላይ በፈጸሙት ጥቃት ስለደረሰው ጉዳት
የተለያዩ ነዋሪዎች የተለያየ መረጃ ቢሰጡም ነገር ግን በርካታ የሚባል የሰው ሕይወት ማለፉን ይናገራሉ። በተጨማሪም ውድመትና ዝርፊያ እንደተከሰተ ነዋሪዎች ገልጸዋል። በጻታ ከተማ በመንግስት ሰራተኝነት ለአመታት በመስራት ላይ ያሉት አቶ ህሉፍ ሰለሞን ችግሩ ሲፈጠር በቦታው እንደነበሩ በመግለጽ ከተማዋ ባልተጠበቀ ሁኔታ በተኩስ መናጥ የጀመረችው ሐሙስ ከሌሊቱ 11 ሰዓት ጀምሮ ነው በማለት ያስታውሳሉ። ጥቃቱን የፈጸሙት ታጣቂዎች በዚህ ሁለት በከተማዋ ውስጥ በሁለት አቅጣጫ ተኩስ በመክፈት ከተማውንና ነዋሪዎችን ሽብር ውስጥ ማስገባታቸውን የሚገልጹት አቶ ህሉፍ ድርጊቱ ድንገተኛ ነበር ብለዋል። ጨምሮም በአካባቢው የአማራ ክልል ልዩ ኃይልም ሆነ የመከላከያ ሰራዊት እንዳልነበር ጠቅሰው ጥቃት ፈጻሚዎቹ ለመከላከል ጥረት ያደረጉት ከተማዋን ይጠብቁ የነበሩና ኋላ ቀር መሳሪያ የታጠቁት የአካባቢው ሚሊሻ አባላት እንደነበሩ ገልጸዋል። ጨምሮም ሚሊሻዎቹ የሎጂስቲክ አቅርቦት ስላልነበራቸው የያዙትን ጥይት እስኪጨርስ ድረስ ተዋግተዋል፣ አብዛኞቹ ተሰውተዋል የሚሉት አቶ ሁሉፍ በእነዚህ ሳቢያም የወረዳው የሰላምና ደህንነት ጽሕፈት ቤት ኃላፊ የሆኑት ኮሎኔል ጠቅልሌ ጌታሁንን ጨምሮ ብዙዎች መሞታቸውን ተናግረዋል። ሌሎች ሁለት ነዋሪዎችም ጥቃት ፈጻሚዎቹ ከአካባቢው ሚሊሻዎች በተሻለ የታጠቁና በቁጥርም በርከት ያሉ ስለነበሩ ጉዳቱ የከፋ እንደነበር አመላክተዋል። ጨምረውም በዚህ ጥቃት ከሚሊሻዎቹ በተጨማሪ በአካባቢው ቁጥራቸው ጥቂት የማይባሉ ነዋሪዎች ላይ ጉዳት መድረሱን ለቢቢሲ አስረድተዋል። የግብጅ ወረዳ ዋና አስተዳዳሪ አቶ ሄኖክ ነጋሽ ጥቃቱ የተፈጸመው በህወሓት ታጣቂዎች እንደሆነ በመግለጽ ጥቃቱን ለመከላከል ሚሊሻዎችና ግለሰቦች ጥረት ማድረጋቸውን አመላክተዋል። ይህንን ጥቃት በተመለከተ የአማራ ክልል እስካሁን የሰጠው ይፋዊ መግለጫ ባይኖርም የክልሉ የኮሚኒኬሽንና የጸጥታ ኃላፊዎች ምላሽ ለማግኘት ቢቢሲ ያደረገው ጥረት አልተሳካም። ጥቃት ፈጻሚዎቹ ከአካባቢው ሚሊሻዎች በተጨማሪ ሰላማዊ ሰዎችን ኢላማ አድርገው እንደነበር አቶ ሄኖክ ጠቅሰው ወደ ከተማዋ ከገቡ በኋላ በከተማዋ ውስጥ የሚገኙ የመንግስት ቢሮዎችና የግል ተሽከርካሪዎችን አውድመዋል እንዲሁም አቃጥለዋል ብለዋል። በከተማዋ የሚገኙ የጤና ጣቢያና የእርዳታ ማከፋፈያ ላይም ጥቃት ከደረሰ በኋላ በቦታዎች የነበሩ የሕክምና ቁሳቁሶች፣ አልሚ ምግቦችና በእርዳታ እህል ላይ ዘርፋ እንደተፈጸመበት አቶ ህሉፍ ለቢቢሲ ገልጸዋል። ጥቃት ፈጻሚዎቹ በግብጅ ወረዳ ቢያንስ በስድስት ቀበሌዎች ውስጥ ያገኙትን ንብረት ሁሉ ያወደሙ ሲሆን ለመንገድ ስራ ተሰማርቶ የነበሩ እንደ ሎደርና ኤክስካቫተርና ሌሎች ማሽኖችም ከነካምፖቻቸው አቃጥለዋቸዋል። ዋና አስተዳዳሪው አቶ ሄኖክ እንደሚሉት ደግሞ የጥቃት ፈጻሚዎቹ ዘረፋና ውድመት ያጋጠመው በከተማዋ ውስጥ ብቻ ሳይሆን በገጠሩ አካባቢ በአርሶ አደሩ ቤት እየገቡ በሬና ፍየልን ጨምሮ ገንዘብ፣ ቡና፣ ስኳር፣ ጨው፣ በርበሬና ማር ዘርፈዋል ብለዋል። ነዋሪዎቹ ከፍተኛ ነው ያሉት የዚህ ጥቃት አድራሾች ቁጥር እጅግ ብዙ መሆኑንና የተለያዩ አይነት ወታደራዊና የሲቪል ልብስ እንደለበሱ ተናግረዋል። በአማራ ክልል በዋግህ ምዕራብ ብሔረሰብ አስተዳደር ዞን በግብጅ ወረዳ ውስጥ ለበርካቶች ህይወት መጥፋትና በንብረት ላይ ለደረሰ ውድመት ምክንያት የሆነው ጥቃት የቆመው መከላከያ ሰራዊት ወደ ቦታው መግባቱን ተከትሎ እንደነበር ነዋሪዎች ገልጸዋል። በማይጮ በኩል የነበረው የመከላከያ ሰራዊት ወደ ስፍራው በመድረስ ከተማዋን አረጋግቷል የሚሉት አቶ ሁሉፍ መከላከያ መጣ ሲባል ከተማዋን ለቀው ወጡ፣ ከመከላከያ ጋር የተደረገ ተኩስ አልነበረም ብለዋል። በአሁኑ ጊዜ ከተማዋ የክልሉ ልዩ ኃይልና የመከላከያ ሰራዊት በመግባቱ ጥቃቱን በመሸሽ ወደ በረሃ አካባቢ ሄደው ነዋሪ በመመለስ ላይ ሲሆን ሰላማዊ እንቅስቃሴም እየተመለሰ መሆኑን ነዋሪዎች ተናግረዋል። የዋግ ኽምራ ብሔረሰብ አስተዳደር ዞን ከትግራይ ክልል ጋር በቅርብ ርቀት የሚጎራበት አካባቢ ነው። ከአማራ ሚዲያ ማዕከል የመጋቢት 15 2013 ዓ.ም ዕለታዊ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር አብሬያችሁ የቆየሁት መልካም ሞላ ነበርኩ። መልካም ቀን። የሚሉት የመጋቢት 15 2013 ዓ.ም የአማራ ሚዲያ ማዕከል ዋና ዋና ዜናዎች ናቸው። ወደ ዝርዝር እናልፋለን። አብሬያችሁ መልካም ሞላ ቆያለሁ።